ሰላም ጤና ይስጥልኝ የዘኪቲዩብ እድምተኞች በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። በቀን ከ1100 በላይ የነዳያን ምገባ እንደቀጠለ ነው። እግዚአብሔርን ይዘን እናንተንም በአጋዥነት ይዘን ይህንን የነዳያን ምገባ እያካሄድን ነው። የነዳያን ምገባን ብቻም ሳይሆን ደግሞ የአቅመ ደካሞችን ቤትም እድሳት እሱም እንደቀጠለ ነው። ከእንደገና ደግሞ የአቅመ ደካሞች ወይም ደግሞ ልብስ መቀየር ፈልገው ግን ነገር ግን በአቅም ማነስ ምክንያት ልብስ ያጡ ሰዎችን እናንተ የምትሰጡትን ልብስ ገላቸው እንዲታጠቡ አድርገን እያለበስ እንገኛለን። አደራችሁን ምንላችሁ እናንተ የዚህ የበረከት ተሳታፊ እንድትሆኑ ነው። በማስረጃና በመረጃ ያደረጋችሁት አስተዋጽኦ እቤታችሁ ድረስ በዚሁ በቪዲዮ ይመጣል ማለት ነው። እግዚአብሔር ለምታደርጉት ነገር በሙሉ በሕያው በእግዚአብሔር ስም ምስጋናችን ከወዲሁ እናቀርብላችኋለን። በ0949465946 ላይ እየደወላችሁ ቀጥታ ወይም ደግሞ በቫይበር ዋትሳፕ፣ ቴሌግራም ላይ መልእክት እያስቀመጣችሁ ይህንን የበጎ አድራጎት እንቅስቃሴ መቀላቀል ትችላላችሁ። በዚህ አጋጣሚ ደግሞ በተለያየ ሁኔታ የበጎ አድራጎት ስራ እየሰራችሁ ያላችሁ፣ ማህበራዊ ሚዲያውን የበጎ አድራጎት ስራ ምንጭ እያደረጋችሁ ያላችሁ ሰዎችም ደግሞ ልትመሰገኑ ይገባል። እንበርታ። እግዚአብሔር አምላካችን አገራችን ኢትዮጵያን ሰላም ያደርግልን። የበለጠ ደግሞ በመረዳዳት በመደጋገፍ ነው ይህንን ጊዜ የምናልፈው ብለን ስለምናምን በበጎ አድራጎት ስራችሁ እንድትሳተፉ አደራ። የምገባ ቦታዎቻችን ደግሞ እዚህ ደብረ ኃይል ቅዱስ ራጉኤል መሃል መርካቶ፣ እንደዚሁም ደግሞ ጎጃም በረንዳ በሚገኘው መኖሪያ ቤታችን ውስጥ፣ በሌላ መልኩ ደግሞ እንጦጦ ማርያም፣ ከዛም ደግሞ በጣም ብዙ አቅመ ደካሞች ያሉበት ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ነው። አደራችሁን ምላችሁ እዚህ ቦታ የምናካሄዳቸው ምገባዎች እየተሳተፋችሁ የበረከቱ ተሳታፊ እንድትሆኑ አደራ አደራ እንላለን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ሰላም ሁኑልን። ሰላም ዋላችሁ። አሜን ያያሉ የሉል እግዚአብሔር ክብርና ምስጋና ይግባው። ሰላም ጤና ይስጥልን። የተከበራችሁ እህቶች፣ ወንድሞች፣ እናትና አባቶች እንዲሁም ሕጻናት የበጎ አድራጎት ስራችን አይታችሁ ከጎን በመሆን ነዳያንን ለምትመግቡ፣ ለምትደግፉ፣ የአቅመ ደካማን ቤት ለምታድሱ ደጋግል ሆናችሁ ኢትዮጵያን እጅግ የከበረ ሰላምታችን እያቀረብን የዛሬ ምገባችንን ጠቅልል አለልኝን ነፍስ ይማርልን፣ ነፍስ ይማርልን። ለቤተሰቦቹ ለወዳጅ ዘመዶቹ ሀዘናቸውን የያዘን ዳርቻ ያደርግልን፣ በእድሜ በጤና ይጠብቅልን። በጣም ነው የምናመሰግነው። ሌሎቻችሁም ሀዘን፣ ደስታ፣ የልጆቻችሁ ልደት፣ ክርስትና እንዲሁም በዓላት ሲሆንባችሁ ከአቅመ ደካማ ጋር ከነዳያን ጋር ማሳለፍ ከፈጣሪ ዘንድ በረከት ነው የምታገኙትና ነዳያንን ለመመገብ ለመደገፍ የአቅመ ደካማ ቤት ለማደስ በ0949465946 ዋትሳፕ፣ ቴሌግራም፣ ቫይቨር ላይ እንዲሁም በአካል ጎጃም በረንዳ ወለጋ ሆቴል ፊት ለፊት መምጣት መመገብ መደገፍ ትችላላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን በያላችሁበት ሰላማችሁ ብዝት ይበልልን። Thank you.